ይሄን ነገር አድርገ ከከባብን አላረተው ሲል ምንም ምሰማጣ ንብረቴ እንዳለ ወድሞ ገና በእንትን ነው የሚወጣ እንጂ መውጣት አይችልም ማለት ምላሹ ካደጋ ጋር የሚመጣጠን አይደለም ክኛቱ አደጋው ከመከሰቱ በፊት በማስተጃ በቪዲዮዎች ይሄ ነገር ይከሰታ ተብሎ ቅድሚያ የተነገራቸው ነገር ነበርና ያን ተነግሯቸው ያ ነገር ባለማድረጋቸው ለኔ ግዴለሽነት ነገር ነው የሚሰማኝ እማ ያለኝ ያልኩት ወይ ተጂ ነው በዝብዝና ቤት ይያለ ትለኝ አይ ወዲ ቤት ልጅ ቤት እኮ ሀይሞለበታል ትለው አን በዚህ ሰው ምን ቆመን እንደ ስንናገር ግዜ ነው በቀደም ለታከላን ተዳኑ አምጥቶ መኮረን ምናምን ወሩሩ ወጥቶ በቃ ልጅቱ ተዚህ በላይ እ ተላለች እንዲው ሞጧት እኛ ይመጣል ብለን አላሰብንም እዩ ሁሉም በማታ ቢሆን አጥንቱ ይለቀም ነበር ሰው አይለቀም ማንም አይገኝም ነበር እግዚአብሔር አይቶ ነው አማኔ ለማረን ድንገሉ ጁ ላይ ነው ወደቀ ሞተ ሞተ ትሉ እንዴት ብዬ ልነሳ ይሄ ተመቷል ድግሪ እንዴት ብዬ ልነሳ ያንን ቆላ ሰርቼ እግዚአብሔር ያረጋልኝ የለም አሁን ደግሞ ምለምነው ይች ብቻ ይስጠኝ ማቂቴ ማቀመጫ ማረፊያ ይስጠኝ አንድ ስንጥር አላወጣው እግዚአብሔርን በሚያቀው እንጂ ማቹ ከኔ ጋር ነበር እኔና ድርሶ ይተቤት ቤቱ ቴር ነው እንደዚህ አደጋ ይደረሰበት አንድ ፍሬ ልጅ ምን ያደጋ ለኔ በሆነ ማረፊያ ነው እዚህ ጋር መተኛት እንዳይመስል አልተኛ ቁጭ ብዬ ነው ማድረው ነው እዚህ ሲሚንቶ ላይ ወርቀናል ምን በለውም እንደጣው ወጣት ማከል ይዱና እዛ ላስገባችሁ ያለ እዛ ሰብስቤ ላስገባችሁ ሲለ አሁን ያቺኛ ይተው አሁን ወደፊት ተመረቀናት እሷን እንደምላርካት ጎርፍ ይዟት የት ወረደ መሰለ እድላችን ይዟት ወረደ ወርዶ ጭት ያዘች አንዷ ከሷ ጋር ነበርች ሞተች የኔዋ ዳነች መንግስት ይሄን ማረፊያችን እንስጠን ሌላም አለለኔ ባለቤቴ አካል ጉዳተኛ ነው ህፃን ልጅ የሁለት አመት ህፃን ልጅ አለችም ባለቤቴ እግሩ ያመመው ነው አሁን ይሄ ቅዝቃዜ ይሄ ወር እንጂ ይሄ ትምህርት ቤት ሊከፈት ነው ባለ ስላሴ ነው የመጣሁት ብዙ ነገር አድርጌያለሁ ዛሬ እንዲድቅ ማለቁ ለወታደርን ተራጋግሬ አቀብዬ ነው ስንቅ አቀብዬ ከኔ ጋር 3 ህፃን ይዘን እናትና ልጅ 5 ማለት ነው ያ ትንሽ ወንጨት ይዘን ነፍስ ግቢ ነፍስ ውጪ ትንቅንቅ አንድ መተዋይቶ አሮጌ ፍራሽ አምጥቶ ከስር ደረበልኝ በጣም ነው የሚያመኝ እግዚአብሔር ህፃኗ ልጅ አልጋ ላይ ነበረች ይዣት ብቻ ወጣሁ 5 ደቂቃ ሳይቆይ ወዲያው በቃ ተደበላለ ግርግዳ ተንቶ ከውሃ ውስጥ ነው ሰው አወጣኝ ነው እዚህ ድረስ ትልቅ ቡል እንጨት ወክቶኝ አምጥቶ ልብስ ነው ህዝቡ አምጥቶ ይሰጠን አሁን በህብዝ ነው የሚለጣል ለኛ የነሱ መስዋዕት ከፈሉልኝ የኛ ግን አተረፈን ፈጣሪ እኔ በመድኃኒት ነው መንቀሳቀሰው የትም ቦታ ሲሄድ በመድኃኒት ነው መንቀሳቀሰው አንዷ ልጅ እዚህ ጋር እንዳለ ተገጅቷል ይህ ማረፊያ ነው እንጂ ሌላ ነገር ምንም እንፈልገው ነገር በቃ እኛ ማረፊያ ነው በቃ አሁን ችግራችን አሁን ትምህርት ሊከፈል ነው 3 ሳምንት ነው የቀረው አውጥቶ ነው ሜዳ ላይ የሚጥለን ማረፊያ ከሌለ ሰላም ጤና ይስጥልን ውዴኛ ቴሌቪዥን ተመልካቾቻችን እንደምን ቆያችሁ በዚህ ሰሞን የተሰኘው ፕሮግራማችን እነሆ ጀምሯል በዚህ ሰሞን የተለያዩ ማህበራዊ ጉዳዮችን በመዳሰስ ለእናንተ ለተመልካቾቻችን እናቀርባለን እንግዲህ ክረምቱ ከገባ ወራት አስቆጥሯልና በዚህ ክረምት ከገባ ጀምሮ በመዲናችን አዲስ አበባ በተለያዩ አካባቢዎች የጎርፍ አደጋ እየተከሰተ ንብረት እየወደመ ነው ንብረትም ከመውደም በላይ ደግሞ የሰውም ህይወት እየጠፋበት ያለበት ጊዜ ላይ ነው ያለነውና ከዚህ ጋር በተያያዘ በአማኑኤል አካባቢ የተከሰተው የጎርፍ አደጋ ብዙ ሰዎች የሰውን ህይወት አጥፍቷል እንዲሁም ብዙ ሰዎችን ከቤታቸው እንዲፈናቀሉ አድርጓል ዛሬ ደግሞ ወደ አማኑኤል ሰፈር በመሄድ ምንድነው የተከሰተው የሚለው ነገር ዛሬ ደግሞ ወደ አማኑኤል ሰፈር በመሄድ እና እዛች ጋር በጎርፍ አደጋ ተፈናቅለው በትምህርት ቤት የሚገኙ ወገኖቻችንን እንጠይቃቸዋለን አሁን ምን አይነት ሁኔታ ላይ ነው ያሉት የሚለውን እንግዲህ ከስቱዲዮ ወጣ ብለን ደግሞ እነሱ ጋር በመሄድ የምናየው ይሆናል ምንድነው ምን እየተደረገላቸው ነው ምን አይነት ሁኔታ ላይ ነው ያሉት የሚለውን ደግሞ ሄደን እና ያለን አብራችሁን እንድትቆዩ በአክብሮት እንጋብዛለን ፕሮግራሙን አዘጋጅቼ ማቀርብላችሁ እኔ ሰላማዊ ታዘዘ ነኝ አብራችሁን ቆዩ ዘነበቻሊ እኔ እዛው ወራሰው ቤት ጎን ነኝ እዛው ጥግ ነኝ እዛው ነበርኩ ይጎርፍት ይመጣ እንትን የሙታመት ተጠርተን
ሞት አመት እዛ አሁን ፈረሰው ቤት ልጅ አደጋ ደረሰበት ቤት ነበርኩኝ። ሞት አመት ተጠርተን ትገባ ገብተን እንጀራ እንዲያርገት እንበላ ፉፉፉ ያለ መጣ ካፌ ያከፋለው እኛ ገባ ነው ጥሩ ቤት ማለት ነው። ፉፉፉ ያለ ሲመጣ ዲህ ዝናም እንዲነው ብለን እንዲዞር ተረን ይሄ የተጠራንበት ቤት እንዴ ጉድ ወርዳል ወይ ይሄማ የኔን ቤት ይገባል ልውጣ እቤቴ ልሂድ ትላቸው እንዴት ኩነሽ ተወርቅ ያለሽ አሉ ልውደቅ ቤቴን ልጄ ደግሞ እንደዚህ ልጃለች እሷ ብቻ ትችለው ወርፉን እኔ ልሂድና ልገዛት ባላግዛት እንኳን በዚህ ነው ልበላትና ቤቱን እንደዚህ ቀዲያ ተልቀቀው አልኩኛት ይሄድ አትጂያሉ በሩ ላይ ትዝኛለ እኔ ሄዳለሁ ግድ ግብ ግብ ያስ ሄዳለሁ እሺ እንግዲህ አስጂ ቀስ ይያሽ ብለው ይወራፈተል። ይሄ ማቹ ልጅ እየሮጠ ተውጭ ይመጣል ተውጭ ይመጣ እማ ያለኝ ያልኩት ወይ ተጂ ነው በዚህ በዚህና ቤት ይያለ ትለኝ አይ ወዲ ቤቴ ልጅ ቤቱ እኮ ሀይ ሞለበታል ትለው እንዴ አረብና ዝም ብለሽ ቁጭ በይ ልጆቹ አለ አይደለም እንዴ ትለኝ አይ እኔ ሄዳለሁ ልጅቱ ብቻዋን አትችለውም አልዬ ብቻውን አትችለው ምን ይሄዳላታለሁ ኛልኩና ተንስጭቲ ቆይ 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 ጠላለ ያዝልሽና አብረን እንሂድ ይለኛል ይሄልች አብረን ክደን አስገብቶኝ ሀደቅቃ ይሁን ከዚህ ብሄድ ቦርፉ ተጠልቆል ቤት ይውስጥ እንደውት ልጅቱ ተዚህ በላይ እይ ተላለች እንዲው ሞጧት ወይኔ ወይኔ አልኩኝና ያንና ትንደል እንደዚህ ውሃውን እየቀዳን ጣጣጣጣ ይላል እንዴ ምንድነው ምንጣጣው የኮረንቲ ነው እንዴ እንላል ጣጣጣጣ ይላል አረ ቃልዬ ምንድነው ጥላት እኔ እንጃ ላይ እንዴ ዘወርት ጧ ይላል ምንድነው ጣጣ የሚለው እንዴ እንዴ ተከከከከ ይላል እንደ ጉርምንታም ይመስላል ጧ አትል እንዴ ቁጭ ብለን እናየዋለን ቤታችን ጥግሩ እሱ የኛ ቤት እንደዚህ ነው ይሄ ግንቡ ይሄ ነው እንደዚህ ነው ግንቡ የኛና የኛና እሱ ቤት ግንቡ እንደዚህ ነው ግንቡ ይሄ ነው እኛ እንደዚህ ነን ግንቡ ስር ነን ታዲ እመየውጭ ተበላ እንደተለይ ዛውኝ ትሮጥ ቤት እንዴት እግሬ እንዲህ ይላል እንደዚህ እየተሄድ ሁጅ ዛ ላይ ወደኩ አንድ ትንሽ ልጅ አለኝ እሱ ወርወር እሱን አመልጣለ እሱ እኔ ልሙት እኔ በልቻለሁ ልጅ እንዳይሞትብኝ አልኩና ወረወርኩት ወርወር ወጣን ተዛ ወዲያ ልጁ ሞተ ልጅ ልጁ ላይ ነው ወደቀ ሞተ ትሉኝ እንዴት ብዬ ልነሳ ይሄ ተመቷል ድግሪ እንዴት ብዬ ልነሳ ተዛብኒ ይሄውላ ደጋ ወረደ እንጂ ማቹ ተኔ ጋር ነበር እኔና ድርሶ ቤቱ ትየር ነው እንደዚህ ያደጋ ይደረሰበት አንድ ፍሬ ልጅ ምን ያደጋ ለኔ በሆነ እሺ ይበልቻለሁ ጠጥቻለሁ እሺ ደሞ ያችኛ ይቱ ልጅ ዳነችልን ተነ ይሄ ደሞ እቺ ደሞ ተደገበች ተመልከቱ አሁን ደሞ ያ ይሄው መንግስት ይሄን እዚህ ሲምቶ ላይ ወርቀናል እንበላውም እንጠጣው ተመስገን እናንተም አላችሁ ቀበሌም ይሄው እያየን ነው ሸማችም እያየን ነው እንበላለን እንጠጣለን እኛም መጠለያ ሰጠኝ መጠለያ ነው እኛም ፈልገው መንግስትን ምን ነው መጠለያ ነው እነዚህ ልጆች እጄ ትምህርት ደርሷል አሁን ያቺኛ ይተው አሁን ወደፊት ተመራቂ ናት እሷን እንደምላርካት ግን ተፊት የምታይድብኝ ማልወድም ምክንያቱም እናንተ ልጆች ናችሁ ቁጭ ብዬ ሽንቴ ናችሁ እንደዚህ ነው ቁጭ ብዬም ድራርቀም ልጅም ተትምህርቷን ወጣ ምንም ብላ የምታወጣኝ ከገፍ እሷ ናት እችል ዝምቦትብ ምን ሆን ነበር አሁን ምን ለልጅ ትምርት ቤት ቤት ይሁን ልጅን ትምርቷን እንትን እንድትተልልኝ ነው ምንም ነው እኔ የቅጤ መቀመጫ ማረፊያ ነው የምፈልገው ቤት ነው የምንፈልገው ተመንግስት ማረፊያችን ነው የምፈልገው መንግስት ይሄን ማረፊያችን እንስጠን ሌላም አለለኔ ማረፊያ ይስጠን እናንተ ልጆች እያላችሁ ነው ወርጀው ለምን ማምላክ ሰጥ ይብላችሁ ትሰጡኛላችሁ ማረፊያ ብቻ ነው ማረፊያ ነው ፈልቀው በሽተኛ ነኝ
ወዲ ሱካር በስተልብ ወዲ የደም ታተልብ ይስንት ለበላች አውርቻል ዘልቀው ታንዱስ ታል እየተንከለከልኩ ነው ያለሁት። እሱ እንኳን ይመጡ ጤና ጣቦት ይመጡ ዝናም ያከሙ ስቃይቴን እያየሁ ነው ያለሁት። እጂ እኔ አሁን ምፈልገ የቂዳት መቀበጫ መንግስቴን መንግስት ይስጠን። እዚህ ሲሚንቶ ላይ ሞት ምን በላው ምን ተጠም አይደለም ተሰቃይተናል። አሁንም ለትምህርት ቤት አሁን መግቢያቸው እናንተን ምንለው ቤት የቂታችን መቀመጫ ቤት ስጡን ነው ምንለው። ሌላም አንል ማረፊያ ስጡን መንግስት ማረፊያ ስጠንና ቂታችን መቀመጫ እንደሆነ እንሆናለን። ተዛሬ ሁሉም ረድታችሁናል። እግዚአብሔር ይባርካችሁ። ብሩክ ነው ጤናችሁን ስጣችሁ። የልጅ ልጅ ባርክበት። ጤናና እንጀራ ይስጣችሁ። አግኝተናል፣ በልተናል፣ ጠጥተናል። ምንም ያጣ ነው የጎደለብን የለም። የቂጣችን ማረፊያ ብቻ ነው የጎናችን ማረፊያ ብቻ መንግስት። ይሄ አመልክቼ ነበር ተንዳይል 2 3 4 5 7 አመት ሙሉ በጎርፍ ነው ያለሁት። ይሄው ይሄን አደጋ መጣ። ይሄድኩኝ እንሄድ ሲጥልብን ጎርፍ ገብቶብን ሄድና ስጥም ብዬ ይሄው እንትኑ ተሰንጥቋል እንዴት እንሆን ትንላቸው ቀበሌ አላቀላችሁም እንዴ ሂዳችሁ መጠለያ እንትን የልጆች እንትን አለ እዛ ሂዳችሁ ተጠለሉ አለን። አይ ማሹፍ ነው አለና ማሹፍ ነው አለና ወጠን ሄደ። ይሄ ነገር ሰኞ እንደዚህ ብለን እሁድ ይሄ ነገር ተፈጠረ። እሁድ ተፈጠረ ሰኞ ተሰንጥቋል። ሁልጊዜ እንነግራለን ለቀበሌ አቤት እንላለን ይሄ ነገር ተሰንጥቋል አንድ መላ በሉልን ታናልቅ። አይ እኛ የለንም ወት እናርጋችሁ በቃ ይሄ ነው። እኛ እኮ ድንግህን ነው ግንቡ እንዴት ይሁን አሁንስ እንዝቃለን ግንቡ የተናደ እንደሆነ ትንላቸው። ደውም ምንንስ እንጃ ለሱ ፍጥራች አልናገረው ሙሉ ቤት አልመደበብኝም። እኔ ሙሉ ቤት አልመደበብኝም። እቺ አለች ተኔ ጀርባ ማለት ነው። እሷ ይገባና እሷው ላይ ይገባና ውሃው ይገባና ወዴኔ እንጨቱን እንዲያቁም ወዴኔ ነው የሚገባው። ተሷ ላይ ወዴኔ ነው የሚገለበጠው። ተኔ ጀርባ ነች። ግርግዳችን እንደዚህ ነው። አንድ ግርግዳ እኔና እሷ አንድ ግርግዳ ነው። ያን ግርግዳ ይገልብና እኔ ጎርፍ ይገባል። እሷ ምር እያለች ነው እየዛቀች ነው እኔም እየዛኩ ነው። ይሄ አልጎዳንም። እንዛቅ ዝቀንም ሰላማዊ ትሆን ምንም አለን ነበር። ይሄ በመካከላችን ይሄ ነገር መፈጠሩ ብቻ ነው የሚያሳዝነው። ወጣቱ ልጅ እኔ ግን ተኋላ ውሃ ወድ ማምችስ የወሰደው ወስዷል። ያሁን ትናንትና የጤና እና እዚህ እንትን ፊት ሶስቲኒ 600 ብር የሚሰጡኝ ወረቀት ሰክዷል። ይሄ ምንም አይደለም። ውሃው ይዞትዷል። ይህንኛ ቁም ነግርም አልለውም። ጤና ያንተ ስጠኝ እናንተ ዘንድ ብላችሁ ትሰጡኛላችሁ። ጤናዬን ባገኘው እንጂ ምንም ችግር የለውም። እኔ መሪ እንትን አልወደመብኝም። ወደመብኝ ነገር የወሰደውን ወስዷል። እኔ ቤት ይሰራልኝ ማረፊያ ይንስጥ የምለው ማረፊያ እና እያየኝ ኑሮዬንም እያየ መንግስት ኑሮዬንም ይሄ ቤት ምስጠኝ ማረፊያ ይስጠን። ማረፊያ ነው መጀመሪያ ማረፊያ ነው ማረፊያ ይስጠን ብዬ ነው የምለው። ለመንግስት የምለው ይሄንን ነው ማረፊያ ይስጠን። እኔ እንድማንን ሙኝ እኖራለሁ። የግጤ መቀመጫ የሬሳ መውጫ ይስጠኝ። አዲስ አበባ እጭን ነቅሎ ነው ያሳደገኝ። ባለ ስላሴ ነው የመጣሁት። ብዙ ነገር አድርጌያለሁ። ዛሬ እንዲድቅ ማለት ለወታደርን ተረጋግሬ አቀብዬ ነው ስንቅ አቀብዬ ዛሬ እንደዚህ መጨረሻ እንዲጅሁኝ የቀረው ታጠቅ እንጀራ ተሸክም 40 50 60 70 እንጀራ እየጋገርኩ ወጥ እየሰራሁ
ወታደረን የቀለብኩ ሴትዮ ነኝ። ዛሬ እንድዝኩኝ መንግስት ለኔ ምግዳብ ያረጋልኝ የለም ነብ ያንን ቆላ ሰርቼ ምግዳብ ያረጋልኝ የለም። አሁን ደግሞ ምለምነው ይች ብቻ ይስጠኝ ማቂቴ ማቀመጫ ማረፊያ ይስጠኝ ብዬ ነው ማስተላልፈው። እኔ አስቴር ቀናኔ እባላለሁ። እናንተ መጣችሁ ስለጠየቃችሁኝ እግዚአብሔር ይስጥልኝ አመሰግናለሁ። አስቀድሜ ያው እርዳታ እየመጣልኝ ነው እግዚአብሔር ይመስገን። ዛሬ ደግሞ ያው ፍራሽም ብርድ ልብስም ድስትም አምጥቶልናል። ያው እንትኖች ባላቃቸው እኔ ቃል በደንብ መናገር ያጥረኛል። እናንተም ያው ከኛ ጎን ናችሁ። አሁን እኔ የምፈልጎ ቤት ብቻ ነው። እውነቴ ነው። ጤና የለኝም፣ ያመኛል፣ ጨጓራ በሽተኛ ነኝ። ከውሃ ነው የወጣሁት። ያው ይሄ ልጁ ማቹ ጎን ነኝ። እኔም ቤቴ 036 ውስጥ የምኖሩኝ ሰው የለኝም፣ መሀን ነኝ፣ ልጅ የለኝም። ቤቴ በፊት ወድቃለች፣ የባሰ አሁን ንብረቴም አልወጣም። ልብስ ብቻ ነው ትላንት ያወጡልኝ እንጂ ንብረቴ እንዳለ ወድሟል። ገና በንትን ነው የሚወጣ እንጂ መውጣት አይችልም። አሁን እኔ ማረፋ ነው የምፈልገው፣ ቤቴ እንዲሰራልኝ ማለት ነው። አዎ ብርድ አልቻልኩም እዚህ ማለት ነው። ሰሞኑ እንደውም ከአንድ ፍራሽ ስር አንድ መጥቶ አይቶ አሮጌ ፍራሽ አምጥቶ ከስር ደረበልኝ። በጣም ነው የሚያመኝ። እግዚአብሔር በጣም ዛሬ ደህና ከሆንኩ ምግብ አልተመቸኝም፣ ምግብ አላጣንም። ግን ጮጋራ ቤት ስትሆኝ ትኩስ ትኩስ ነገር ጎመን ነገር ምናምን ያስፈልገኛል። እኔ ዝም ብሎ እንጀራ ሽሮ አይስማማኝም፣ ያመኛል። አሁን መድኃኒት ያው ሰው ገዝቶልኝ ነው፣ እንደው ከአማኒል ሆስፒታል ሰው ገዝቶልኝ ነው። ጤና ጣቦቹ መጥቶ ጠይቆኛል። ግን ወረቀት ነበረኝ የምታከምበት ጎርፍ ወስዷል። መጥቶም እዚህ አላከሙኝም ማለት ነው። እኔ በግሌ ያው ጦመኛ ነኝ፣ ትልቅ ሰው ነኝ። ዛሬ መጦም አለብኝ። ስለታመምኩ ስተርፍ ነው የሚጦሙ ብዬ ወተት እየጠጣው ነው በጦም አሁን የጦም እኛ በእኔ እድሜ ሱባኤ መግባት ነበረብኝ። ፈጣሪም ደግሞ ለወደፊት ልገባ ይችላሉ እድሜ ካለኝ ለዚህ ጉድ ስላተረፈኝ ልጆቹ ካልጠጣሽ ብሎ ያው ኢትዮጵያ ውሃ ይሰጥ አምጥቶ ገዝቶ ሲሰጥ እየጠጣው ነው ወተቱ ማለት ነው። ከኪኒን ጉድ ኪኒን ከወሰድኩ ወተቱን አልጠጣም። ያው እንደዚህ ነው አለው። በቃ መቃቆም አልሰጠኝም። በቃ በደቂቃ ደህና ሆናለሁ፣ በደቂቃ ሌሊት ሁሉ ይቀሰቅሰኛል። በቃ ይሄን ሁሉ ነው እንደም ጮጋራ ያው መቼም አይደረስባቸው ምን እንደሚያደርገኝ አላውቅም። አንዴ እናቴ ልጅ እንዴት ነው አለችው፣ የካባድ ነው እሷ ናት አሁን ጎኔ የሆነችው። እኔ አልችልም፣ በብስጭት ሞት ነበር። ልብስ ያውን ትላንት ከጎርፍ ሲወጣ እዛ ጦ ትምህርት ቤት የሚባል እዛ እያጠበች ነው እሱ አይቴ ማለት ነው። እኔ ማገዝ ስላልቻልኩ ያው ወደዚህ መጣ፣ ንብረቱ ስላልወጣ ወደዚህ መጣ። እና አሁን ይህ መንግስትም ለኛ ቶሎ አፋጥኖ ያቺ ቤታችን ሰርቶ ወደ ቤት እንዲገባ ነው የምፈልገው። እኔ እናንተ የምታደርጉልኝ አዎ፣ እግዚአብሔር ይስጣችሁ፣ አመሰግናችኋለሁ። እዚህ ድረስ መታችሁ ስለጠየቃችሁ ፈጣሪ ይጠይቃችሁ። እናንተ ልጆች ናቸው፣ እናንተ ጎን ስለቆማችሁ ፈጣሪ ይድረስላችሁ። በኛ የደረሰ ለማንም አይድረስ። አይታችኋል ሁኔታ የተፈጠረ ችግር ማለት ነው። ለሌት ብሆን እኮ እናልቃለን። ቀንም እነሱ እዛ ልጁ የሞተበት ሌላ ቦታ ስለሆኑ ነው እንጂ እሱ ቤት ተሰብስበን እሁድ ቀን ልጆቹም ይመጣሉ፣ ያገቡ ወንድና ሴት አሉ። እነሱም መጥቶ በቃ ቡና አፍልተን እሱ ቤት ነው የምንጫወተው። ጎርፉ እንደ ልማዱ ብለን ያው እግዚአብሔር በምክንያት አሽልኮ አሽልኮ አወጣ። እኔም በአንድ መስመር ሙተመት 7 ዓመት ያው ሌላኛ ቤት ነበረ፣ እዛ ነበርኩ። ግርግዳ ተንድቶ ከውሃ ውስጥ ነው ሰው አወጣኝ። እዚህ ድረስ ጥልቅ ብሎ እንጨት ወቅቶኝ ወቅቶኝ እግዚአብሔር እነዚህ ደግሞ በፊት ለፊት ስለወጡ እዚህም አለ የተጎዳ ልጅ ያው ታክሞ እነዛ እንግዲህ ገና መምጣቱ ያ ልጅም ህፃን የኔ ነው። አዩ ወልደ ማርያም የኔ ልጅ ነው። ባልወልድም እንደ ወለድኩ ነው። እኔ እጅ ነው የተወለደ። ብዙ ዓመት ኑረናል አንድ ላይ። ይሄ ውሃ መግባት ከጀመረ ደግሞ ወደ 30 ዓመቱ ነው። ምንም ቀበሌም ስንሄድ የትም ክፍለ ከተማ ስንሄድ መፍትሄ አልሰጡንም። መጋዘን ውስጥ ቱቦ አለን ስንለው የለም እያሉን ያው ለጉዳት ያደረሱ ቀበሌ ከመጀመሪያም ብሮጥልን የሰው ህይወትም አልፍ ሁለት ሰዎች ሁለት ህፃኖች ሴቷም ህፃን ናት። ይሄ ልጅ 16 ዓመቱ ነው ገና ህፃን ነው። ሊያርግ የምንሮጥ ስል ተቀልጠፈ። ሴቷም ያው ናት። ለእኛ እነሱ መስዋዕት ከፈሉልን፣ የእኛ ግን አተረፈን ፈጣሪ እና ቀበሌ ብሮጥልን መጀመሪያም ይሄ ሁሉ አይመጣም። የእኛ ደግሞ ግንብ የምናድ አልመሰለንም እኔ በፌሮ የተሰራ ነው የሚሉት እንጂ እኔ አላወቅኩም። የምናድ አልመሰለኝም። አሁን እንደ በረዶ ነው። ሌሊት በሆን እኮ ሁላችንም ቀረን እዛ። በቃ ስንት ሰው ሬሳ ይወጣል። ሁሉም እውነቴ ነው። ብዙ ሰው ነው ነዋሪ፣ ብዙ ሰው ያው ያልቃል።
እና ፈጣሪ ያው እግዚአብሔር የወደደን ወስዶ እኛ አትርፎናል መቼም እንግዲህ ይሄ ዱዳ ነው ያቺም ዱዳ ናት እነሱ ወስዷል የኛው መንግስት ማረፋ ብቻ ቶሎ ያፋጥኑ መጪ ክረም እንትን በጋ ነው አሁን ትምህርት ቤት ይፈለጋል ውጡ ከዚህ ካሉ የት እንወርቃለን ደሞሽ ዘመድ ሙሉ ጊዜ ካንቺ ጋር አይሆን እቺቴ ማሁን ትዳ ቤት አላት ልጆች አላት ከየካ አባዶ መጣ ነው ከተጀመረ ጀምሮ ጎን የምትል እኔ በዛ ደሞ ብስጭት አረጋኛል ህመሜ ራሱ በቃ እና እኔ የምላችሁ እናንተ ቤታችን ብቻ ማረፋ እንድታፋጥኑ ነው ከመንግስቱ ነው ጎን ሆናችሁ ምወዳቸው ማመሰግናቸዋለሁ ሌላ ቃላት የሚያጥረኝ ልብስም ያው መጥቶልናል ፍራሽም ያው ሰጥቶን እግዚአብሔር ይስጣችሁ እናንተው ደርሳችሁ ዛሬ ፍራሽ ማግንተናል ብርድ ልብስም ያው ብርድ ይሄ ጋራ የሚባል ብርድ አይፈልግም በቃ ለሊት እኔ እንደው በቃ የሆነ ነገር አደረገኝ አሁን እናንተ ከመንግስት ጎን ቤታችን ብቻ እንድትሰራ እንድታረጉልኝ ከመንግስት ጎን ሆናችሁ እንድትጮውልኝ ነው ምላችሁ አመሰግናችኋለሁ ልጆቼ በጣም ነው ምወዳችሁ እግዚአብሔር ይስጣችሁ ተባረኩልን ቡሩኩን እግዚአብሔር ይጠብቃችሁ አገራችንም ሰላም ያርግልን ያሰበም ቀበሌችንም ሊቀወንበራችንም ከገኛ ጎን ነው ቀድም መጥቶ እሱ ሊቀወንበራችን የቀበሌ ሰዎችም ሁላቸውን ስማቸውን ባልጠራ ሁላቸውም አመሰግናለሁ ኢትዮጵያስ ወነቴ ዛሬ መጥቶ ነው ቀድም እነሱ የመጡ ያዩ ነው እርዳታም ሸማቾቹም ያው እንጀራ 80 እንጀራ ያመጡ ምንም ይበላ አላጣን እግዚአብሔር ይመስገን ህዝብ ከኛ ጎን ነው ያው ይሄም ልጅም ያው ስሙን ባላቆ እግዚአብሔር ከተጀመረ ጀምሮ ከዚህ አልጠፋ ስሙን ግን አላቀ ነቲ ሁላችሁንም ወዳችኋለሁ አመሰግናችኋለሁ ስለጠየቃችሁን እግዚአብሔር ይጠይቃችሁ በደና ነገር እግዚአብሔር ይስጥልኝ እድሜ ይስጥልኝ እኔም ብሎ ይሄ ነው ቤታችን ብቻ ቶሎ እንድሰራልን ነው የምፈልገው ምንም ቢሆን ቤት ይሻላል ይሄ አሁን ጥሉናል ያው ባጋ ትምርት ከፈታል እት ነው እት እንደምንወርቆ ደሞ እንግዲህ አናቀ መቼም ቶሎ አሁን አይስተሰርቶ መግባት አንችልም እና እናንተን ወዳቸዋለሁ እግዚአብሔር ይስጥልኝ አመሰግናቸው ልጆች ናቸው እንደኔ እናት ያው ይኖራቸዋል እነቴ አሁን ልጅ ህፃን አይደለም ያው አርጅቻለሁ እድሜ 55 ነው ያው እንደ ድሮ መረውጥ አልችልም እንደ ልጅነት እግዚአብሔር ይስጥልኝ ሁሉም ነገር አድርገውልናል ብቻ አሁን እኔ ጤና አይለኝ በርግጥ በመድኃኒት ነው መንቀሳቀሰው ያመኛል አሁን እዚህ ማደር አይደለም ማድረው እቤቴ እንኳን ያው ምንም ብለሽም ትፍን ብከሰል ማቀጣት ምንም ብለሽም ታድሪያለሽ እኔ በመድኃኒት ነው መንቀሳቀሰው የቱን ቦታ ሲሄድ በመድኃኒት ነው መንቀሳቀሰው ያመኛል ጤና የለኝም የልጆች እናት ነኝ ሶስት ልጆች አባት የሌላቸው ነው ማሳድገው ስለዚህ አሁን ቤቱ ፈርሷል እዛ ቀን አሁን ትንሿ ልጄ እግዚአብሔር እናዳነልኝ የዋ ቤተሰብ የለኝም ዘመድ አዝማድ ስለሌለኝ ጎርፍ ይዟት የት ወረደ መሰለኝ እድላችን ይዟት ወረደ ወርዶ ጭድ ያዘች አንዷ ከእሷ ጋር የነበረች ሞተች የኔዋ ዳነች ቅድሚያ ወሰዳት የኔ ነበረች ወደ ኋላ የነበረች የእነሱ ልጅ ነበረች የኔዋ ቅድሚያ የወደቀችው ዳነች ያቺ ሞተች በእነሱ ሁለት ልጅ ነው ያጠፉት እነሱ ራሱ አሁን የቤት እንትን ያለ ስለዚህ አሁን እኛ ምንም ነገር አንፈልግም እግዚአብሔር የተመሰገኑ ልጆቼ ድኗል እኔ በዛ ሰዓት ድኖልኛል አማኔል ምስጋና ይድረሰው ስለዚህ አሁን ማለፊያ ነው እኔ የምፈልገው ማለፊያ ነው አሁን ችግሬም ማለፊያ ነው እዚህ ጋር መተኛት እንዳይመስል አልተኛም ቁጭ ብዬ ነው ማድረው እኔ እዚህ ጋር በቃ ብርዱ ምኑም አይደ እንትን አይለኝ ሰነስ አለብኝ አንዴ ደግሞ በመድኃኒት ነው የምንቀሳቀሰው ያመኛል ጤና አይለኝ የልጆች እናት ነኝ ያው ወጥቼ እገባ ነበር የአደጋ ባይደርስብኝ ኖሮ ወጥቼ መርካቶ ሽንኩርት ምናምን ቸርችሬ ነው ልጆች የማሳድረው ሌላም አባት የላቸው ልጅ ምገዛው ምን ይለኝ ምንም ምለው እኔ ነኝ አሁን ደግሞ ተያዝኩኝ ያው የቤት አደጋ ደረሰብኝ ያው ማደርገው ነገር የለም ከነ ቁጭ ብያለሁ ዝም ብዬ አሁን ማለፊያ ነው በቃ የምፈልገው ማለፊያ ነው አሁን ችግራችን ማለፊያ ነው በቃ ኮሳሳም ትንሽም ትሁን ትልቅም ትሁን ትንሽ ቤት በቃ ማለፊያ በቃ ብቻ ነው አዎ ቀበሌ ሄደናል ወጣት ማዕከል ሂዱና እዛ ላስገባችሁ ያለን እዛ ሰብስቤ ላስገባችሁ ሲለን ስንት ጊዜ አመት ሶስት አመት ነው ሁለት አመት እኮ ተመላልሷል ሁሉም ህዝቡ በሙሉ ግቢ በሙሉ ሲመላለስ ቀበሌ ወስጄ ወጣት ማዕከል ወስጄ ልሰብስባችሁ ብሎ ሲለን ይሄ ሁሉ ቤተሰብ እንዴት ብለሽ ነው እዛ ወጣት ማዕከል የምትሰበሰብ ቤትሽ ትተሽ እኛ ይሄ ይመጣል ብለን አላሰብንም ይሄ ሁሉ በማታ ቢሆን አጥንቱ ይለቀም ነበር ሰው አይለቀም ማንም አይገኝም ነበር እግዚአብሔር አይቶ ነው አማኔ ለማርያም በቀል ማድረጉ ሁለት ሰው ሬሳ ማለት በአንድ ቤት ይተሽ እስኪ ሁለት ሬሳ በአንድ ቤት ነው የወጣው ሁለት ሬሳ የኔዋ ተረፈች ከእሷ ጋር የነበረች ሁለቱ ሞቱ ያው ይህ ነው ማረፊያ ነው የምንፈልገው እንጂ እኛ ሌላ ነገር ምንም አንፈልግም ብታገኝ ብታጭም ውሃ ጠጥተሽ እኮ ትኖሪያለሽ ማረፊያ ካለሽ
ምንም ጾምሽ ብታድሪ አይረብሽ ማረፊያ አካልሽ ማረፊያ አካልልሽ እዚህ ሜዳ ላይ ቆልሽ በሽተኛ ነው የምትሆኝ ስንት ሰው እንትን ይላል እጻልጅ አለ ስንት ነገር እኔ በዝግጥ እኔ በጣም ያመኛል ያው በመድኃኒት እንትምለው ማረፊያ ነው ቤቴ ቢሆን ልጆቼ ውሃ ቀጥቶ ሰጥቶኝ ያ መድኃኒቴ በትክክል ወስዳለሁ እዚህ ጋር ምንም እንትን አሁን ያቺ አንዷ ልጅ እዚህ ጋር እንዳለ ተገጅቷል አሁን ዳነች አልኩሽ እንዳለ ነው ይሄ የለም አኪም ቤት ወስዶ ነው ያሳከማት ህዝቡ እግዚአብሔር ይስጣ ወስዶ ነው ያሳከማ አመጣ ይሄ ማረፊያ ነው እንጂ ሌላ ነገር ምንም እንፈልገው ነገር በቃ እኛ ማረፊያ ነው በቃ አሁን ችግራችን አሁን ትምህርት ሊከፈል ነው 3 ሳምንት ነው የቀረው አውጥቶ ነው ሜዳ ላይ የሚጥለን ማረፊያ ከሌለ የት ነው ወጥቀን ልጅ ይዘን የት ነው የምንወጥቀው እሺ እኔ ስንት እኔ በሽተኛ ነኝ የት ወጥቃለሁ ማረፊያ ከሌለ የት ሄዳለሁ ይሄ ነው የምንፈልገው እኛ በቃ ብዙ ቦታ ደርሰናል ብዙ ቦታ ሄዷል አሁን ልጅ ሞተ ሰውዬ ብዙ ቦታ ነው ሄደው እራ እንትን ክፍለ ከተማ ወልቀት አግብቷል ይሄን ነገር አደጋ ይገባብን አላለ ተው ሲል ምንም ሚሰማጣ መጨረሻ ላይ ሰብስቤ ተሰብስበን ስን ወጣን ማከል እናስገባቸው ያለ ይሄ ሁሉ ህዝብ ቤት ነው ወጣን ማከል የሚችለው ወጣን ማከል የቱ ጋር ይቀመጣል እዚህም ካላቀተውናል እዛን ለመቀመጥ ስለዚህ አሁን ትንሽም ቢሆን ትልቅም ቢሆን በቃ ማረፊያ ነው እኛ በአሁን ሳል የምንፈልገው ልጆቻችን መሰብሰቢያ ቢያገኙ ቢያጡ ልጆቻችን መሰብሰቢያ ማረፊያ ነው የምንፈልገው ትምህርት ደርሰዋል አሁን በትምህርት ሳል ነው ዘጠኝኛ አለ አስረኛ አለ አሁን ጉንትን ላይ ናቸው በዛ ነው በቃ ማረፊያ ነው እንጂ እኛ ሌላ ነገር ምንም ችግር የለብንም በቃ አይቶናል አሁን እናስተካክለዋለን ይላል መልሱ ይሄ ነው እናስተካክ ዛሬ መጥቶ እናስተካክለዋለን ነው የሚለው በቃ በስም ያው እናስተካክለው ነው እንጂ የሚለው በቁም ነገር አልተገኙም ይሄ በቃ በቁም ነገር ስታገኙ እኮ ነው አንድ ሰው ተግባር አድርገሽ የምትይዙ በቁም ነገር ካልተገኘ ምን ያደርጋል እዚህ ውጪ ሆነን ልጅ ይዘን ይሄ ነው በጣም አመሰግናለሽ መጀመሪያ ቀበሌ አላየንም ነበር ህብረት ተሰው ወጣት እግዚአብሔር ያስጣቸው ወጣት እሱ ነው በተለይ እሱ ነው ወጣቶች አካቦ ራሱ ምግብ ሰርቶ የገባን ለት ዞር ብሎ አላየንም ሳምንት በሙሉ ዞር ብሎ ያየን ሰው የለም ሰው በጎረቤት ሰብስቦ ምግብ ምንም ልብስ ምን ለብሶ አልነበረም ራቁታችን ነው ወጣነው አምጥቶ ልብስ ነው ህዝቡ አምጥቶ ሰጠን አሁን በህዝቡ ነው የሚረዳን ስለዚህ ልብስ ህዝቡ ነው ምግቡስ አሁን በዚህ ሰሞን ቆመን እንደዚህ ስንናገር ጊዜ ነው በቀደም ለት አከላን ተወዳ ነው አምጥቶ መኮረኒ ምናምን ወሩሩ ወጥቶ በቃ ሌላ ነገር ያየንባቸው ነገር የለም አሁን ዛሬ እሳት አደጋው ፍራሽ ምናምን ዛሬ አምጥቶ ሰጡን በቃ ለቱ ለትም እሳት አደጋው ነው ፍራሽ የሰጠን ዛሬ እሳት አደጋው ነው ፍራሽ አምጥቶ የሰጠን ቀበሌ በቀደም ለታል መኮረኒ ነው በመኮረኒ እዚህ ጋር ግብቶ ወልውሎ ወጡ በቃ ሌላ ነገር መስ የሰጡ ነገር የለም በቃ ነገር የለም ማረፊያ ነው እኛ ችግራችን እንጂ ማረፊያ ነው እንጂ ሌላ ነገር አይደለም በቃ እኛ ያመና ጤና የለንም ይነገርኩሽ ጎ ጤና የለኝም ስለዚህ ማረፊያ ትንሽም ብትሆን ማረፊያ ነው የምንፈልገው በቃ እኛ ችግራችን ምግብ አይደለም ማረፊያ ነው እኛ አሁን የተጀገር ነው ማረፊያ ያ ማረፊያ ከሌለ ምን ብዬ ነው መድኃኒት በምን ምክንያት ብርድ የጠበሰኝ ነው ብርድ ያየው እኮ አልወስደውም የበሽታ ላይ ወጥቃለሁ እንጂ ማረፊያ ነው የምንፈልገው በቃ እሺ ታበስ ንግባ ነባላለሁ እዛ ውስጥ ነበርኩኝ ህፃን ልጅ የሁለት ዓመት ህፃን ልጅ አለችኝ ያው እንደ ሌላ ጊዜ ጎርፉ ጠርጋለሁ ምን ጊዜም ይገባል ውሃው ማለት ነው ምን ጊዜም ያለ ነው እና እየባሰ ሲመጣ በቃ እንትኑ በቃ ልጄ ፍራሽ ላይ ነበረች አልጋ ላይ አረኳት ከዛ ኮርኒሱ ጣጣጣጣ ይላል ኮርኒሱ ሳይሆን ግንቡ ነው ከዛ ከሌላ ጊዜ የተለየ ድምጽ ሰማሁ ከዛ ወይኔ አሁን ቀና ብዬ ሳይ በጣም ይጮሃል የኮርኒሱ ይረክፋል እደጅ ደግሞ ትንሽዬ ልጅ ነበረች አረ የሆነ ነገር ይጮሃል በጣም ይጮሃል ትላለች እኔም ቤቱስ እየሰማሁ ነው ብቻ በቃ ህፃኗ ልጅ አልጋ ላይ ነበረች ይዣት ብቻ ወጣሁ 5 ደቂቃ ሳይቆይ ወዲያው በቃ ተደበላለቀ ወደ ታች ወርጄ የሆነ ትንሽዬ እንጨት አለ ህፃን ልጅ እንደዚህ ይዣት እዛ ጋ ቆምኩኝ እዚህ ድረስ አመጣኝ ሰው ይዞ ይመጣል ፍርጁ ምኑ ማሽኑ በቃ እዛ በቆምኩበት ቦታ ማለት ነው ባልወጣ እዛው ያለ አይታችሁታል አጥንት አይገኝም ነበር እዛ ቦታ ቢኖር ወይ በረዶ ነው ብዬ ትንሽ ብዘናጋ ወይ ለልጄ ማዘያ ብዬ ትንሽ ሰዓት ብቆይ ልጄንም እኔንም አጥንት የሚቀበር ነገር አጥንት አይገኝም ነበር ብቻ ያጣጣ ሲል ብቻ በረዶ ነው ማላልኩ ሻርብም አልፈለኩ ብቻ ልጄ ይዤ ብቻው እንደወጣ 5 ደቂቃ ሳይቆይ ወዲያው ተደበላለቀ እዛ ባለሁበት ቦታ በቃ እዚህ ድረስ ሰመጠኝ እየጮህኩኝ አንድ ማለች አጠገቤ ልጆች እናት
ከኔ ጋር 3 ህፃን ይዘን እናትና ልጅ 5 ማለት ነው ያ ትንሽ ወንጫት ይዘን ነፍስ ግቢ ነፍስ ውጪ ትነቅነቅ ገፋሽኝ እንዴ በቃ ምን እናር ወይኔ ልጆቻችን ይያለን በቃ ድላችን ትምርት ቤት ኳስ የሚጫወቱ ነበሩ ከትንሳ በኋላ እዚህ ድረስ አምጡናል ይሄ ብቻ ነው ያለው ከዛ እነሱ ደርሰውልን ልጆቹ እየተቀበሉ እነሱም በቃ ከሞትን በህይወታቸው ወስነው ነው ከዛ ልጆች ተቀባብለው አወጡ ከዛኛንም ያወጡ እንደዛ የሆነ ያው ያየሹ ያው 18 አመት ልጅ ወዲያው ሆስፒታል ተወሰደ ያው ወዲያው ህይወቱ አለፈ የሱ ምህት ደሞ ያው እህቱ ነች ያው ያሳደጓት ናት እሷም ሆስፒታል ወዲያው ተወሰደች ከትላንት ወዲያ ህይወቱ አለፈ እና እኔ ሌላ ነገር አይደለም ብዙ መናገር ምን ዋጋ የለው ባለቤቴ አካል ጉዳተኛ ነው ህፃን ልጅ የሁለት አመት ህፃን ልጅ አለችም ባለቤቴ እግሩ ያመመው ነው አሁን ይሄ ቅዝቃዜ ይሄ ወር እንጂ ይሄ ትምህርት ቤት ሊከፈት ነው ግፋቢል ይሄ ወር ነው ያለ ነው እዚህ ጋር ማለት ነው እኔ ባፋጣኝ ሌላ ነገር አይደለም ጠይቀው ብቻ መጠለያ ይስጣል ባለቤቴ እግሩ ያመመው ነው አሁን ራሱ ያ ቅዝቃዜ ምንም አልተመቸውም አካል ጉዳተኛ ነው ከህፃን ልጅ ጋር እዚህ ጋር ተሰቃየው መጠለያ ይፋጠንልን በቃ የሚመለከተው አካል መንግስት እኔ አቤቱታ ማቀርባ በቃ ከተቻለው አፋጥኖልን መጠለያ ይስጥ ያቅማቸዋል ሁሉም እየተረባረቡ ነው የሚያስፈልገን ነገር እያደረጉ ነው የሌላ ይወራ ያቅማቸዋል ያቅማቸው የፈቀደው ነገር በምግብም ይሄው ፍራሽም ዛሬ ወሳት እንትን ቀይ መስቀል አመጣልን ፍራሽ መባለፈው ምሳት አደጋ ሰጥቶናል ያቅማቸዋል እያደረ ያ አይደለም በቂ መጠለያ ነው ዋናው ሰው ልጅ ህፃን ልጅ ይዘሽ አካል ጉዳተኛ ነው ባለቤቴ ትምርት ቤት ደርሷል እዚህ ጋር ይሄ ግፋቢል ይሄው ቀድምም በየሻለው ግፋቢል ይሄ ወርን ያለ ነው ከዛው ዴት ነው ምን ሄደው አንቺ አተርም እኮ ቆልተሽ በቤትሽ ነው በቃ ከፋም ደላሽም ቤትሽ ነው የመሰለ ነገር የለም እዚህ ጋር ባለቤቴም ቅዝቃዜው እንትን ይያለ ነው ልጄ ራሱ አሟት ዛሬ ሰው ጋር ነው ያስቀመጥኳት ጧት ሐኪም ቤት ወሰርኳት እያሳላት እያስመለሳት እና የዚህ ቅዝቃዜው ነው በቃ ሐኪም ቤት ራሱ ቅዝቃዜው ነው አለ ስለዚህ እኔ ለመንግስት አቤቱታ ማቀርበው በቃ ባፋጣኝ ያ መጠለያው ይሰጣን ነው ማለት በቃ መጠለያው ነው የምፈልገው በቃ አንድ ስንጥር አላወጣው እግዚአብሔርን በሚያቀው በቃ እግዚአብሔር ስንጠርቼ ልጅ ዛሬ ሊወጣ ነው ሲዱ ይሄ እንትኑ የሚቆፍ የሚያነሳው ድንጋዩ የሚያነሳው አለ አይደል እሱ አልመጣም ከስር ብቻ ወጣቶቹ ይሄ እንትን ተረባርበው ሁለት ፌስታል ብቻ ዛሬ አገኘው ሌላ ስንጥር ይሄ እግዚአብሔር ስንጠራው ስንጥር አላገኘው እንዳለ ሰመጠ እቃው ይቅር በቃ እኔ እስከ ልጄ ቀርቼ አልነበረም የሰው ህይወት እንኳን ሁለት ሰው የሰው ህይወትም ጠፍቷል እቃኮ አንቺ ካለሽ ነገ ይተካል እኔ ትልቁ ጥያቄ መጠለያዬ ነው በቃ መጠለያ ይሰጥ በቃ ግፋቢል ይሄ ወርን ያለ ነው ብዬሻለሁ ስለዚህ እኔ ሌላ ነገር እቃውም ቢሆን አንቺ ካለሽ ይገዛል ዋና ሰው ጤና ከተረፈን ነገ ይተካል እቃ ዋና መጠለያ ነው መጠለያ በቃ ይፋጠንልን እኔ ይሄ ነው የምለው ሰላም ናይ ሰባላለሁ መጀመሪያ የነበረበት ሁኔታ ያው አደጋው ካለፈ በኋላ ማቹ ከሞተ በኋላ ነው ኦሬዲ ሆስፒታል ከገባ በኋላ ነው የደረስኩት እኔ የነበረው ሁኔታ በጣም ከባድ ነበር በሰዓቱ ሳይ ብዙ ነገር ተቀያይሮ ነው ያየሁት ማለት ለመናገርም ይከብደኛል በማች በኩል ያየሁት ነገር ከዛ ባለፈ ደግሞ ጎርፍ ይዟቸው ሲሄዱ የነበሩ ሰዎች እንግዲህ የምታዩዋቸው እዚህ አዳራሽ ያሉ ሰዎች ናቸው ግማሹ ከጎርፍ ይወጣ ነው ግማሹ ደግሞ ቤት ውስጥ ጎርፍ ሞልቶበት ይወጣ ሰው ነው እና ድንገት እነዚህ ሰዎች እሳትና ድንገተኛ አስቸኳይ እርዳታ ስለሚያስፈልጋቸው በሳቱ ማስቀመጥ ያለበት ቦታ ወስኖ ጊዜያዊ ማስጠለያ ብርድ ልብስ ፍራሽ ምናምን ነገር ሰጥቷቸዋል ከዛ ለ24 ሰዓት ውስጥ አስቸኳይ እርዳታ የሚያስፈልጋቸው ነገር ሰጥቷቸው እዚህ ቁጭ አርጓቸዋል ከዛ በኋላ ያለው ነገር ግን 5 ቀን ቢያንስ በራብ እናም ተጋልጠው ነበር የሚበሉት ነገር በጣም ተቸግረው ህፃናቶች አሉ በሽተኛ እናቶችም አሉ በጣም ተቸግረው ነበርና ይሄ ነገር ኦሬዲ ማድረግ ያለብኝ ነገር ሰባዊነት የሚሰማኝ ነገር ለማድረግ ብዙ ነገር ሞክሬያለሁ ያ ደግሞ ያው በማቹ ቤተሰብ ወንድም ባላዛር በኩል ባላዛር ዩቲዩበር ነው እና በሱ በኩል የሚመጡ ታዋቂ ዩቲዩበሮች ቲክቶከሮች ነበሩና እነሱ ባመጡት ተጽኖ እርዳታ የሚያገኙበት መፍትሄዎች ተገኝቷል
እነሱ ባነሳሱ ቻሌንጆች ነበሩ ያዘጋጁት ነገር እና እነዛ ቲክቶከሮች እና ዩቲዩበሮች ባዘጋጁት ነገር ይሄ ነገር የሚበሉትም የሚለብሱትም የተወሰነ ነገር ማግኘት ይችላል። በመንግስት በኩል ግን ይሄን አክል ምለው ድጋፍ ያገኙት ነገር የለም። የሚያጠግብ ነገር ያየነው ነገር የለም። ምክንያቱም የግል ባለሀብቶች ወይም የግል እርዳታ የሰጡ ሰዎች ይበልጣሉ። በዚህ አጋጣሚ ኢቢኤስ እውድን ኢቢኤስ በሚል ሾው ፕሮግራም አዘጋጆች ትልቅ እርዳታ ዝግጅት አዘጋጅቶላቸዋል። ከዚህ በፊት እሳትና ድንገተኛ ራሱ የቻለ ሌላ ዲፓርትመንቶች እንደዚሁም የሚለብሱት የሚበሉት ነገር አዘጋጅቶላቸዋል። አሁንም በቂ ባይሆንም ሰዎች የሚፈልጉት ነገር ግን ትልቁ መቋቋሚያ ነገር ማረፊያ ነገር የሚፈልጉት ያሉበት ኦሬዲ አዳራሽ ነው። ቅዝቃዜውን ደግሞ አይችሉትም። በዚህ አጋጣሚ በእንጪው ደግሞ ተማሪ የሚመዘግብ በሳ ነው። ልጆቻቸው ተማሪዎች የሚማሩ አሉ። እንዴት አድርገው ነው የሚያስመዘግቡት ልጆቹ? እና እነሱም ተማሪዎች ሲገቡ የት ነው የሚሄዱት የሚለው ነገር እሱ መንግስት አካላት ነው ይሄ መፍትሄ የሚሰጠው የሚችለው። መንግስት በዚህ ጉዳይ ደግሞ ያው የናክ ጥንካሬ ስራ እየሰራ ነው ብዬ ባላምንም እስካሁን እየተከታተልንበት በሂደት እየሄድንበት ነው ያለ ነው። ማለት ምላሹ ከአደጋው ጋር የሚመጣጠን አይደለም ነው። ምክንያቱም አደጋው ከመከሰቱ በፊት በማስተጃ በቪዲዮዎች ይሄ ነገር ይከሰታል ተብሎ ቅድሚያ የተነገራቸው ነገር ነበር እና ያን ተነግሯቸው ያ ነገር ባለማድረጋቸው ለእኔ ግዴለሽነት ነገር ነው የሚሰማኝ። ምክንያቱም ተነግሯቸው ያ በመከሰቱ እና ያኑ ብዙም የሚያጠግብ ነገር ምላሽ አይደለም። እንግዲህ ማች ቤተሰብ ሁለት ሰው መሞት ማለት በአንድ በአስር ቀን ልዩነት ከባድ ነው። ህመሙም ስሜቱም በጣም ከባድ ነው። ያሉበት ሁኔታ እነሱ ልነግራቸው አልችልም። አያታቸው ቤት ነው ያሉት። በጣም ተቸግረው ነው ያሉት። ምክንያቱም ሁለት ለቅሶ ማስተናገድ በጣም ከባድ ነው በአስር ቀናት ልዩነት እና ቤቱ እንግዲህ ፍራሹ እየፈራረሰ ያለ ያያችሁት ነው። ዛሬ በጎ ፈቃደኞች ናቸው እንግዲህ ቦታው የተወሰነም ለማጽዳት እየሞከሩ ነው ያሉት። መጨረሻው ማለት የምፈልገው ነገር የሚመለከታቸው አካላቶች አሉ። እነዚህ ሰብአዊ እርዳታ የሚያስፈልጋቸው ሁሉም ይመለከተኛል የሚሉ ባለስልጣን የሚሆን ግለሰቦችም እነዚህ ሰዎች የተሻለ ቦታ ነገ ጎዳና ሳይወጡ በሽታ ላይ ተጋልጠው ሳይሞቱ አሁን በህይወት እያሉ ሁሉንም በቻሉ አቅም ቢረባረብ መንግስት ደግሞ የሚመለከተው አካል ለነዚህ ቶሎ መፍትሄ ቢሰጥ። እንግዲህ አብዛኛው ተከራዮች ነው የምታያቸው፣ የተለያዩ ሰዎች ነው የምታያቸው። ቤትም ራሳቸው ቤት ኖሯቸው ተፈናቅለው ነው የምታያቸው እና ቶሎ እነዚህ መንግስት በሚመለከተው ፎርማል አድርጎ መፍትሄ ቢሰጣቸው። እያንዳንዱ መንግስት የራሱ አካላት የራሱ ስራ አለው ባለድርሻ ይመለከተኛል የሚለው ቶሎ መፍትሄ ቢሰጣቸው ብዬ አሳስባለሁ። እንግዲህ ውድ ተመልካቾቻችን ያያችሁትን ይመስል ነበር። እያንዳንዳቸው ምን አይነት ደረጃ ላይ ምን አይነት ሁኔታ ላይ እንደነበሩ አሁንም ያሉበትን ሁኔታ እያንዳንዳቸው በራሳቸው አንደበት የገለጹት ይመስል ነበር። በጣም ነው ልብ የሚሰብረው። በጣም ነው ከሙቀ ቤታቸው ወጥተው ነው እንግዲህ አሁን የሚገኘው አዳራሹ ወይም ትምህርት ቤት ውስጥ የሚገኙትና በጣም ልብ የሚሰብር ነውና ውድ ተመልካቾቻችን እነሱን ብናገዛቸው እያንዳንዳችን ኢትዮጵያውያን ነገ የሚደርስብን አናቀም። እነዚህ ሰዎች ቤታቸው ከሞቀ ቤታቸው ሰላም ነው ብለው እየኖሩ ካሉበት ነው እዚህ ደረጃ ላይ እዚህ ወጥተው ተፈናቅለው ትምህርት ቤት ውስጥ የሚገኙትና ነገ እኛ ላይ የሚደርስብንን አናቀምና እባካችሁ በያላችሁበት እነሱን ምንረዳበትን መንገድ ብናመቻች እነሱን ብንረዳቸው ከመጠለያ አንስቶ ልብስም አንድ ቃይ ዘና አልወጣንም ነው ያሉትና ከልብስ ጀምሮ ከብርድ ልብስ ቅዝቃዜ ያለ ትልልቆች ሰዎች አሉ፣ ታማሚዎች አሉ፣ ህጻናት አለ። በጣም ቅዝቃዜው ክረምት ነው በዛ ላይ እና ቢያንስ ብርድ ልብስም አንሶላም ቢሆን ከእያንዳንዳችን ቤት ካለን ላይ አካፍለን እነዚህን ሰዎች አይዟቸው የምንልበትን ነገር ብናመቻች ብንጠይቃቸው የሚለውን መልእክታችንን እናስተላልፋለን። እንግዲህ ሁሉንም ነገር ከራሳቸው አንደበት የሰማችሁት ነበር። እኔ ደግሜ መናገር የማይጠበቅብኝም እኔ መናገር የምችለው እባካችሁ ባላችሁ መጠን እያንዳንዳችሁ ምንረዳቸውን እነሱ የምናግዝበት መንገድ እንፍጠርላለሁ። ተመልካቾቻችን ዛሬ አዘጋጅቼ ያቀረብኩላችሁ ይሄን ይመስል ነበረ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ። እሺ፣ ሰለሞን ቱፋ እባላለሁ። ከዚሁ ከተጎጂ ማህበረሰብ አንዱ አባወራ ነኝ። በዛውም ደግሞ ተጨማሪ የአካባቢ ኮሚቴ ሞኜ እያገለገልኩ ነው። በኮሚቴ በኩል እንግዲህ እንደ ይፋዊ ኮሚቴ ሰሞኑን እንዳልኩሽ ከሁሉም ሰፈር የተጣጣ ኮሚቴ አምስት ተመርጦ ነበረ። ከዛ በወቅቱ ያው እዛ ማረፊያ ክፍል ያሉት የኛው ቤተሰቦቻችን ትንሽ ጉምጉምታ ነበር፣ የምግብ እጥረት ነበረ። ወዲያውኑ
ወዲያው ነው አደጋው እንደደረሰ ድንገተኛና ሰዓት አደጋና ድንገተኛ መጥቶ ፍራሽና ልብስ አድርጓል። የምግቡ ነገር ትንሽ ዘግይቶ ነበር። ያው ወረዳው ጋር ተነጋግረን ካካዩ ኗሪ ነው የሚያገበው በሚል ትንሽ ዘግይቶ ነበር። በአሁን ሰዓት በበቂ ሁኔታ እየመጣ ነው። ያን ያንተን ተርሶ ኮሚቴው ልክ አይደለምና ጉምጉምታ ነበረና እሳትና ድንገተኛ አደጋዎች ከፌደራል መጥተው እንደ አዲስ ትላንት በድምጽ ብቻ አዋቅረው 3 ሰው ብቻ ነው የምንፈልገው ብለው ከዛ ውስጥም ሴት መኖር አለበች ተብሎ ከተጎጂ ቤተሰብ 3 ሰው ሆነን ኮሚቴውን ያው ትላንትና በይፋ ተረክበን እንቅስቃሴዎችን ጀምረናል። ግን ያንስ ልጅ ከዛም በፊት ኮሚቴ እኔ ከዛ በፊትም ኮሚቴው ስለነበርኩኝ ሂደቶቹን መናገር እችላለሁ። ሂደቶቹ ያው ቀበሌ ጋር በደረስንበት ሰዓት አደጋው ከደረሰ ከሁለት ከሶስት ቀን በኋላ ነው ያው እኛም እዚሁ ተደናግጠን ስለነበረ ረብሻ ስለነበረ የሰውየትም ጠፍቶ ስለነበረ ለቅሶም ስለነበረ ሩጫው ቀበሌ ላይ ብዙ አልተሰራም ነበረ። ያው እንደ አቤቱታ ነግረን ነበር። እነሱም አመታዊ ስብሰባ ላይ ነበሩ። ያን እንደጨረሱ ከሁለት ቀን በኋላ ሄድን። በወረዳችን ባለው አማካኝነት ቀርበን አናገርን። ያው በቂ ምላሽ ሰጥቶን ግን ምናልባት ከኔ አቅምን በላይ ከሆነ ወደ ክፍለ ከተማው ስለሚዞር ባለው ሁኔታ ላይ ጠቅለል ያለ ነገር ሰጥቶን ያው እንቅስቃሴዎች ተጀምረዋል። ከዛም እንቅስቃሴ መካከል አንዱ ያው እኛ እንደ ድርጅት ይሄ ኪራይ ቤቶች ድርጅት አስተዳደርም ስለሆነ ኪራይ ቤቶችንም በተጨማሪ አደጋውም የእሱ ድርጅት ስላደረሰው እንደ ትብብርም የሚያግዘን ነገር ካለ ብለን ከወረዳውም ደብዳቤ ወስደን ለኪራይ ቤቶች ሰጥተናል። ያው መልስ እየጠበቅን ነው። ህብረተሰቡ ዘንድ በምግብ ደረጃ ያለው ነገር ላይ ያው እንዳልኩሽ መጠለያ ውስጥ ነው ያለነው፣ ሁላችንም እኔንም ጨምሮ ቤተሰቦቻችን መጠለያ ውስጥ ነው ያሉት። እንደ ኮሚቴው ነን ስንሰራ እንደ ቤተሰባችንም ሆነን ነው እየሰራን ያለነው። እዚህ ጋር እንዳልኩሽ ትላንት ነው የተዋቀርነው። እሳትና ድንገተኛ አደጋ በዘላቂነት ክላስተር አዘጋጅተን ከእናንተ ጋር ተወያይተን ተጎጂውን ለይተን ስራዎችን እንቀርጻለን ብሎ ትላንትና ሙሉ ስማችንን በህዝብ ድምፅ አመራርጦ ይዞ ሄዷል። ከዛ ባሻገር ደግሞ እኛ በቀበሌ በኩል ያለውን ይኸው እንደምታየው ወረዳው በጎ አድራጎትን አደራጅቶ እቃችንን እንድናወጣ ከስር የተራረፉ እቃዎች አሉ፣ ይህ አንድ የወጣ ምናምን ያው ግብርኤል ተጨምሮልን እየሰራን ያለ ነው። ስለዚህ በመንግስት ደረጃ ያለው ነገር መልካም ነው፣ ያው ጅማሬው ጥሩ ነው። ያው እንግዲህ እኛ ዛሬውኑ ፈርሷልና ዛሬውኑ መሰራት አለበት የምንለው ነገር የለም። ያው መንግስት የራሱ አደረጃጀት አለው። በዛ መሰረት እኛ ለህዝቡ ድጋፍ ሆነን ለህዝቡ ስለሽ እኔም ተገዛው ተጠቂ ስለሆንኩኝ እንደ ቤተሰብ ነው። እዚህ ጋር ችላ የምንለው ነገር የለም። ሶስታችንም ኮሚቴዎች ከተጎዳ አንዷ የሟች ቤተሰብ ነች፣ አንዱም እዚሁ ሶስታችንም እዚሁ ግቢ ስላለን ቤተሰቦቻችን ናቸው እዛ የተኙት። ስለዚህ ጠንክረን ተባብረን እንግዲህ ግብ እናደርሰዋለን ብለን እየሰራን ያለን እኛ ኮሚቴዎቹም ቤታችን ሙሉ ለሙሉ ስለወደመ እኛም እዛው ስር ነው ልጆቻችን ምናምን እዛው ነው ያስቀመጥ ነው። ወረዳውም ቢሆን ክፍለ ከተማውም ቢሆን የሚያስፈልገውን እርዳታ እየሰጠን ነው። ሸማቾችም ቢሆን የዕለት ምግብ ሄዶ መግቢት ይቻላል፣ ምግባችንን በተሟላ ሁኔታ አለ። በጤና በኩልም ከጤና ቢሮዎች መጥተው አናግረውን የሚያስፈልገውን ነገር እንክብካቤ እያደረጉ ነው። አሁንም ዛሬ እንኳን ተደውሎ ህጻናቶች አልሚ ምግብ ይመጣል ተብሎ ህጻናቶችን መዝግበው ይዘው ይሄደዋል። እና መጠለያም ያለው ወረዳው ተከታትሎ በቅርበት ከኛ ጋር እየሰራ ስለሆነ እዛም መጥቶ የጎበኘበት ሁኔታ አለ። ያለው ነገር ያው ወደ ቤት እስኪመለስ ድረስ እዛ ያለው ነገር ለጊዜው ጥሩ ነው። የሚያስፈልገውን ነገር ያው በጎ ፍቃድ እያመጣ ያን እያከፋፈልን እዛውም አብስለው እየሰሩ ነው ያሉት። ልክ አደጋው በደረሰ በሁለት ቀን አጋጣሚ ይሄ አደጋ በነበረ ሰዓት በእለቱ እዚህ ተገኝተዋል ዋና አመራሮቹ ምናምን። እሁድ ቀን ነበር እንደ አደጋው እሁድ ቀን እዚህ አይተናቸዋል። ሰኞም ነበሩ። ከዛ በኋላ ሄደን ነበር ቀበሌ ብሄድንበት ሰዓት አጠቃላይ የአመታዊ ግምገማ ነበርና ወቅቱ እዛ ላይ ስለነበሩ ሙሉ ለሙሉ አግኝተን ማውራት አልቻልንም ነበር። ልክ ያ ስብሰባ እንዳለቀ ግን በጠዋቱ ተገናኝተን ቀጥታ ወደ ስራው እነሱም እኛ አላያችሁንም እንጂ መተን እዚሁ ባለ አግባብ ሁሉ ነገሩን እየሰራን ነው። ከዛም በተጨማሪ እኛም በራሳችን ኮሚቴ አቋቁመን እየሰራን ነው። መጠለያም ይህም ሁሉ ነገር ያደረግነው እኛን። ስለዚህ የሚያስፈልገው ነገር ሁሉ ከኛ ክፍት ነው። የምትፈልጉ ነገር በእኛ አቅም መሆን የሚችለውን ሁሉ እናደርጋለን ብሎ ወረዳው ክፍት አድርጎ እየጠበቀን ነው። ማስተላለፍ እንፈልገው ያው እንዳልኩሽ ተጀምሯል ስራው። ግን ከዚህም በላይ ደግሞ ያው ክረምት እንደሆነ ጊዜው ክረምት መሆኑን ታይቶ መጠለያ ላይ ህጻናቶችም አሉ። እንደው ቢቻል ወረዳውም ክፍለ ከተማውም ጥሩ እየሰራ ነው። እንደው ከፍ ብሎ ወደ ላይም ከፍ ብሎ ቶሎ የምንገባበትን እንግዲህ ከቤት ከመስራቱም ጀርባ ደግሞ መቋቋም ያስፈልጋል። እንደምታየው እቃችን ተቀብሮ ነው ያለው። አንድ ፌስታል ይዞ የት የለም። እዚህ ግቢ ውስጥ ያለ ሰው ጠቅላላ ሙሉ ለሙሉ እንደወደመ ነው። ስለዚህ ከቤት መስራቱም አልፎ የማቋቋምም ጉዳይ እኛ አሁን እንደ ኮሚቴ አካውንቱም ከፍተን እንቅስቃሴ እያደረግን ነው። እንደው አካውንቱንም ተናግረን በዚሁ አጋጣሚ እርዳታ የምንሰበስብበት መንገድ ብናገኝ ብለናል። እንደው እንደ መቋቋሚያ ቤቴ ላይ የምባላለሁ የሟቾቹ እህት ነኝ እና ደግሞ እንደ ሰፈር ኮሚቴም
አባል ላይ አሁን ላይ እንግዲህ የበጎ አድራጎት የሚሰጡ ወጣቶች ተሰባስበው አሁን የመጀመሪያ የነበረውን አፈሩን እንጨት ቆርቆሮ ከላይ የነበሩ የተናዱትን ነገሮች በማንሳት ላይ ናቸው። እርዳታም አሁን ላይ የመጣ ነው። ምግብ አቅርቦት ህጻናቶች አሉ። ለነሱም ያስፈልጋቸውን ነገሮች ቀስ በቀስ እየመጣ ስለሆነ ያንን ማከፋፈል ጀመረናል። በሐሳብ ደረጃ ብለውናል እንግዲህ ያው ነገሮች እነዚህ ከተነሱ በኋላ ነው ያንን ነገር ማወቅ ምን ይችላል። በሐሳብ ደረጃ ግን ወረዳውን አውርተናል እና ቤቱን ድጋሚ እዛው ጋር እንደሚያስተካክሉት እንደሚሰሩት ቃል ተገብቷል። ከዚህ በኋላ ያለውን ነገር እንግዲህ በሂደት ነው የምናየው። ከዛው እጭ ግን ያው ወጣቶቹ ናቸው አሁንም እንትን ይያሉ ያሉት እየያስተካከሉ ያሉት። በቀጣይ የሚደረግ ነገር ካለ እንነግራቸዋለን። አይደሉም ያው ግን ይሄ ከተነሳ በኋላ ነው ያ ምናቀው ያንን ነገር ይሰሩልናል ምናምን የሚባለው ነገር ማለት በሐሳብ በቃል ደረጃ ነው ነገሩ። እየመጡ ይጎበኙናል ያዩና እሳት አደጋ ድንገተኛ ምናምኖችም እነሱ እርዳታ ከዚህ በፊት ፍራሽና ብርድ ልብስ ማንቆርቆሪያ ምናምን ሰጥተው ነበር። ትላንትናም ያዋቀሩን እነሱ ናቸው ኮሚቴ በኮሚቴ እንድንዋቀር ያደረጉት። ከዛ በኋላ ያለው ነገር ግን ብዙም እንትን አይደለም ማለት ከዚህ በኋላ ነው ምናቀው። መንግስት ቤቱን ሰርቶ ሲሰጠን ነው ተረከብን ገበው አስገባናቸው ምን ልለው። ምክንያቱም አሁን ላይ ያሉበት ሁኔታ በቂ አይደለም ማለት ለህፃናት ምቹ አይደለም ብርድ ቦታ ነው ምናምን። ስለዚህ ከዚህ በኋላ ያለውን ስራ ነው ምናየው። ያው ባንድ አዳራሽ ላይ ናቸው ያሉት። ፍራሽና ብርድ ልብስ ተሰጥቷቸዋል። የሚመጡ እርዳታዎች አሉ ማለት ግለሰብ ያሰባሰበው ነገር ያንን እየሰጠን ነው እየተመገቡ ያሉት እሱ ነው። አልባሳትም እንደዚህ ማለት በእርዳታ የሚመጡ አሉ። ያንን ነገሮች እያገኙ ነው። ከዛ ውጪ ግን ሌላ ምንም ማለት ምን ነገር የለም ማለት እዛ ጋር መደረግ ያለበት ነገር ነው እንጂ እቤት ምናምን የሚለው ነገር ከዛ በኋላ ነው። አሁን እንደምታዩ ገና በአንድ ቀን በሁለት ቀን የሚያልቅ ነገር አይደለም ገና ነው። ስለዚህ ይሄ ነገር ሲያልቅ ነው ከዛ በኋላ መንግስት እንዲያደረገ እንዲሰርቷል ምናምን ብለን ልናወራ ምን ይችላል። ያው ቶሎ ቤታቸው ቢገቡ ቤታችን ብንረከብ ብንገባ ምክንያቱም ትልልቆች ናቸው ህጻናት ናቸው ያሉት እና በቃ ይሄንን ነገር ቶሎ ተፋጥኖ ብንገባ ደስ ይለኛል። ምክንያቱም ክረምቱ ሲያልቃውን ትምህርት ይጀመራል እዛ አዳራሽ ያሉት ወዴት ነው የሚሄዱት? መውደቅ የላቸውም ገባሽ? እኛስ ለቅሶ ስላለብን ቤተ ዘመድ ጋር ማርፈናል። ግን እነሱ ደግሞ አሁን ትምህርት ይጀመራል ከዛ በኋላ ያለው ነገር ከባድ ነው የሚሆነው። ስለዚህ በአፋጣኝ ቶሎ ውሳኔዎች ቢወሰኑ ነገሮች ቢስተካከሉ እዚች ጋር ቶሎ ማረፊያ ቢደረግ ብዬ አስባለሁ።